ነቢዩ ገሰሰ እባላለሁ። የቀድሞው የኢሊባቡር ክፍለሀገር የህዝብ ተወካዮች ምክር ቤት አባል ነበርኩኝ። አሁን ደግሞ የምኖረው በሀገረ ዩኬ ዜግነት ወስጄ ግን ትውልድ ኢትዮጵያዊ ሆኜ ነው የምኖረው። የትግራይ ወይም ትግርኛ ቋንቋ ተናጋሪ የሰሜን ሀገራችን ህዝብ አንዱ ነባሩ የኢትዮጵያ ህዝብ ነው። እንደ ኦሮሞው፣ እንደ አማርኛ ተናጋሪው፣ እንደ ጉራጌው፣ እንደ ኮንሶ፣ እንደ ሶማሌው ከዛ የወጡት እነዚህ የትህነግ የሚባለው ወይም ደግሞ ትህነግ ማለት የትግራይ ህዝብ ነፃነት ግንባር ሲቋቋም ኋላም በሂደት እንደምታውቁት ከሌሎች የብሔር ብሔረሰቦች በሚባለው ኋላ እንመጣበታለን ተቋቁሞ ኢህአዴግ የሚባል ግንባር ተፈጠረ። ኢህአዴግ ሲፈጠር ከቀዝቃዛው ጦርነት በኋላ የነበረው የሂድሪ መንግስት ሲወገድ፣ በተለምዶ ደርግ የሚባለው ሲወገድ፣ የሀገረ መንግስቱን ስልጣን የያዘ ቡድን ዋና መሪ ናቸው፣ ግሩፕ ናቸው ማለት ነው። መጀመሪያ ሲመጡ እንደ ማንኛውም የኢትዮጵያ ህዝብ አካል አዲስ ሀገር አዲስ ስርዓት እንገነባለን የሚል በተለይም ደግሞ እኔን በግብርና ሙያ ላይ ስለሰለጠንኩኝ ገጠርና ግብርናን ማዕከል አድርገን እቺን ሀገር ወደፊት እናራምዳለን የሚል ስለነበረ ሀሳቡን በመደገፍ ከሙያም ጋር ስለሚገናኝ ስሰራ በደጋፊነት በኦሮሞ ህዝቦች ዴሞክራሲያዊ ድርጅት በኩል ህዝብን እንድወክል ተጠየቅኩኝ። ህዝብ አመኔታም ስለነበረ በዛ ህዝብን ወከል። ስለዚህ ህወሓት የኢህአዴግ አንዱ አካል የነበረ የሰሜን የሀገራችን ህዝቦች ድርጅት ነው የነበረው በወቅቱ። ስለዚህ በወቅቱ ሲጀመር ያሉትም ችግሮች ቢኖሩ ወደ ህገ መንግስት እንመጣለን፣ ያሉትም ችግሮች ቢኖሩ በሂደት ነገሮችን እያሻሻልን ጥሩ ሀገር እንመሰርታለን በሚል እድልን በመስጠት ከማኩረፍም ወደ ሌላ ማኩረፍም አይቻልም፣ ዋጋም ያስከፍላል፣ ግን እድልን እንስጥ በሚል ተሰጥቶ ገብተን አብረን ለመስራት ሞከርን። በሂደት ያው ኢትዮጵያን የሚያፈርስ ነገሮችን በማይበት ጊዜ ኢትዮጵያ ህዝብ ጥቅም ማስጠብቅ ሁኔታዎችን ነገሮችን በዝርዝር እንመጣባቸዋለን ሳይ ራሴን አገለልኩኝ። ፈጣ መጥቼ የዚህ አሁን ኦሮማራ ግንባር ቀደም ትግል የሚባለውን የጀመርኩት 2002 ላይ ለመላ ዓለም ህዝብ በቢቢሲ እና በአሜሪካን ድምፅ በተለያዩ የኢትዮጵያ ቋንቋዎች እና የውጭ ቋንቋዎች ገለጽኩ ማለት ነው፣ ኢትዮጵያ ውስጥ ያለውን ትልቁን ችግር። ስለዚህ ህዝባዊ ወያነ ሓርነትን የምናውቀው እንደ አንድ የኢህአዴግ አራቱም ራሱ ችግር አለው የአራቱ አንዱ አካል በመሆኑ ነው። የህዝብ ጥያቄ ነበረ። በሀገር ውስጥ በነበርኩ ጊዜ በተለይ እነዚህ ትላልቅ ህዝቦች ቋንቋ ተናጋሪዎች የመቀላቀሉ ጉዳይ እንዳለ ሆኖ ግን እነሱ ህገ መንግስቱ ራሱ በሚያመጣው ብሔር ብሔረሰብ በሚለው ራሱ በቁጥርም ሲሆን የኦሮሞ ህዝብና የአማራ ህዝብ ወይም ኦሮሞ ተናጋሪና አማራው ህዝብ በኢትዮጵያ ውስጥ ከግማሽ ህዝብ በላይ ነው። ኢትዮጵያ 80 እና ከዛ በላይ የሆኑ ቋንቋ ተናጋሪዎች አሏት። በእርግጥ ህዝቦች አይበላለጡም በእኔ እምነት። ኦሮሞም ብትሆን አማራም ብትሆን ትግሬም ብትሆን ከከምባታው ከሀዲያው ከሶማሌው ከጋሞው ወይ ከጋምቤላው የሚያበላልጥ ነገር የለም። ቋንቋ ነው የምንናገረው እና ግን በዛም ቋንቋ ህገ መንግስቱ ራሱ በሚያስቀምጠው የኦሮሞ ህዝብና የአማራ ህዝብ ከስልጣን የተገለለ ነበር። ለይስሙላ ነው የቀረበው፣ ወሳኝነት አልነበረው፣ ከቁመቱና ከስፋቱ ጋር አይወዳደርም ነበር። ያም ብቻ አይደለም፣ እነዚህን ሁለቱን እጅግ የተቀላቀሉና የኢትዮጵያ ዘመናዊት ኢትዮጵያ መስራች ህዝቦችን እንደ ጠላት እንዲቆጠሩ ተደርገው በጥርጣሬ አይን እየተያዩ እንዲሄዱ እንዳያድጉ ልማት በአካባቢያቸው እንዳይመጣ ብሎም ወደ ሀገር መፍረስ እንዲወስድ ይሰራበት ነበር። ይሄንን ደግሞ እናይ ነበር። እንግዲህ ዳያግኖዝ እናደርጋለን እኛ በሙያ ምርመራ ማለት ነው። ነገሮች ወደዛ ነው የሚሄዱ። እነዚህን ትልልቅ ህዝቦችን ደግሞ አለማሳተፍ ማለት ማግለል ማለት ወደ ጥግ መውሰድ ማለት አይደለም እና እነዚህን ሌሎችንም እኩል ናቸው በእኔ አስተሳሰብ ሌሎችንም ማግለል የምንችልበት ሁኔታ አይደለም። አሁን እየሆን ለምሳሌ አሁን ተደምረ አብረ ተው ነው እንጂ የምትወስነው አራቱ የኢህአዴግ ድርጅቶች ብቻ ቁጭ ብለው ሌሎቹ ላይ በስሚ የሚያስተላልፉበት ሁኔታ የተፈጠረው ለዛ ነው። ይባስ ብሎ ደግሞ እነዚህ ትልልቆቹ ሁለቱ ህዝቦች ተጎድተዋል፣ ተገለዋል። የልማት ጥያቄ ሲጠይቁ ወደ ፖለቲካ እየዞረ የተለያየ ስም እየተሰጣቸው ከአጀንዳ ውጭ እየተደረጉ ነው ያሉ
ይሄ ቅሬታን ፈጥሯል። ይሄን ህዝብ ደግሞ መስማት አለብን። ወክለን እዚህ የመጣ ነው እነሱንም በአንድ በኩል በሌላም በኩል ደግሞ ትልቁን የሀገር ፒክቸር ይዘን እውነትም የተሻለች ሀገር ለሁላችን ተፈጥሮ አብረን ያለፉት ቁርሾችን አስወግደን ህጸጾችን አስወግደን እንኖራለን የሚል እምነት ነው የነበረው። ያ ሊሆን አልቻለም። ከዛ አይነት ስርዓት ጋር መሄድ ስለማይቻል የኦሮማራውን ትግል አቀጣጥለን እኛ መኖር በምንችልበት አገር የሌላ ሀገር ዜግነት ጥበቃ አግኝተን በዚህ አይነት ሁኔታ ቀጠልን። ከ18 ዓመት በኋላ ወይ ከ16 ዓመት በኋላ ይህ ትግሉ ቀጥሎ ዛሬ የተሻለ የተደመረ ሁሉን የሚያሳትፍ አይነት አመራር እና የፖለቲካ ምህዳር ተፈጠረ ማለት ነው። አንደኛ ፕሮፓጋንዳው ተቃራኒ ነው የሚሰራው። ምክንያቱም በዓለም ላይ የምናያቸው ሀገሮች ዩናይትድ ናቸው፣ ዩናይትድ ኔሽን ናቸው፣ የአፍሪካን ዩኒየን ናቸው። አሁን ያለውበት ሀገር ዩናይትድ ኪንግደም ነው። ዩኤስኤን እንደምታውቁ ነው፣ አሃዳዊ ማለት አንድ ማለት። የተባበረው ቻይና ትልቅ አንድ መንግስት ነው። ሩሲያ ትልቅ አንድ መንግስት ነው። ስሙን ብናመጣ የተበታተሩ የተለያዩ አይደሉ፣ ትልቅ ለመሆን ነው የሚሰራው። አሃዳዊነት ማለት እነሱ በተረጎሙት መንግስት ሳይሆን እንዲያውም ኢትዮጵያ እንደ ኢትዮጵያ ያለ ነፃነትን በነፃነት የኖረ ህዝብ አንድነቱን ነው አስከብሮ የኖረው። ትግሬ ሲጠቃ አማራው ሲል፣ ኦሮሞ ሲጠቃ አማራው ሲመጣ፣ እንደገና ደግሞ አማራው ሲጠቃ ኦሮሞ እየተረባረበ አብሮ ወድቆ አብሮ ተነስቶ አንድ ሀገርን የመሰረተ የተጋባ የተጋመደ ህዝብ ነው። ግን የራሱ ቋንቋና አመጣጥ አለው። የራሱ ቋንቋና አመጣጥም ሲኖረው ደግሞ ኢትዮጵያ ውስጥ ቋንቋዎችን በጋራ አሳድገናል። በነገራችን ላይ አሁን የምንናገርበት ቋንቋ የአንድ ብሔር ቋንቋ አይደለም። በጥናትም የሚያመለክት የሁሉም ኢትዮጵያውያን አገረ መንግስት ሲመሰርቱ ከአረብኛ፣ ከእብራይስጥ፣ ከግዕዙ፣ ከጉራግኛው፣ ከኦሮሚኛው፣ ከአገውኛው ተጨምሮ የአገረ መንግስት የስራ ቋንቋ ነው እንጂ የሆነው የአንድ ብሔር ቋንቋ አይደለም። ስለዚህ አህዳዊነት የሚያመጣ ነገር አይደለም፣ የተግባቡበት ቋንቋ ነው። በዛ ላይ ደግሞ ብሔር ብሔረሰቦች የሚለው ነገር ራሱ ሮንግ ነው። ምክንያቱም ብሔር ማን ነው? ብሔረሰብ ማን ነው? ህዝብ ማን ነው? በጥናት የተቀመጠ አይደለም። በቁጥር ነው? በምንድን ነው? በስብዕና ነው? ይሄ አደገኛ ነው። ሳይንሳዊም አይደለም፣ መጠናት ያለበት ነው። እሱን ለጊዜው እንተውና ራሳቸውን በራሳቸው የማስተዳደር ኢትዮጵያውያን ይሄ መሰመር አለበት። በቅኝ ያልተገዙም ነፃነታቸውን ራሳቸውን እያስከበሩት ማንም አይደለም ያስከበረላቸው። ስለዚህ ኢትዮጵያውያን ራሳቸውን በራሳቸው ነው የሚያስተዳድሩ። ከንጉሶቻችን ጀምሮ ከነገስታቶቻችን ጀምሮ እንግዲህ ኢትዮጵያ የምትባለው ሀገር የኩሽቲክ፣ የሴሜቲክ፣ የአፍሮ ኤዥያቲክ ላንጉዌጅ እና ህዝቦች የሚኖሩባት ሀገር ናት። ጎንደር ቤተመንግስት ብትሄድ፣ ራያ ዘቦ ትግራይ ብትሄድ፣ እዚህ ጅማ ኢሉባቦር ወለጋ ብትሄድ፣ ደቡብ ብትሄድ፣ እነ ካውጦና ስታይ ራሳችን በራሳችን ነው ስናስተዳድር የነበረው። ቋንቋችን የታገደበት ዘመን የለም። እኔ ለምሳሌ አሁን ኢህአዴግ ከመጣ በኋላ አይደለም በአፋን ኦሮሞ ነው አፌን የፈታሁት። ኦሮሞ ነኝ፣ ኢትዮጵያዊ ነኝ። አንድም ቀን ቋንቋን አትናገር ያለኝ ሊልም አይችልም። ስለዚህ አማርኛን ደግሞ ፈልጌ ነው የተማርኩት። ይኸው ከማንም ጋር እግባባበታለሁ። ያ ብቻ አይደለም፣ ትግርኛን እሰማለሁ፣ ሶማሊኛን እሰማለሁ፣ ሌሎች የኢትዮጵያ ቋንቋዎችንም ለመማር እፈልጋለሁ። ቋንቋችን መግባቢያችን እንጂ ሌላ ምንም አይደለም። ስለዚህ ኢትዮጵያውያን ራሳቸውን በራሳቸው ነው የሚያስተዳድሩት። ይሄ ደግሞ ነገስታቶቻችን ታሪክ ማለት ያስብላል። አፄ ዮሐንስ ሲነሱ ትግሬ ናቸውና አትገዛንም ወይ አታስተዳድር አልተባሉ። በክብር ነው ስንመራባቸው የነበረው። አጼ ቴዎድሮስ ከጎንደር ሲነሱ እንደዛው፣ አጼ ምኒልክ ሸዋ ሲነሱ እንደዛው፣ ጃንሆይ ወይ ደግሞ የተፈሪ መኮንን ጉዲሳ ኦሮሞ ብሔር ሆኖ ሲነሱ ኢትዮጵያ ሲገዙ አትገዛም ወይ አትመራም ወይ አትነግስም አልተባለ። አባጅፋር አካባቢያቸውን ያስተዳድራሉ። ከተንሳይ ሉ ኢሉባቦር ያስተዳድር ነበር። ኩምሳ በሮዳዎች ነቀምቴን ያስተዳድራሉ። ጆቴ ደጃጅ ጆቴ ደምቢዶሎን ቄለምን ያስተዳድራሉ። የቱ ነው እንግዲህ ኢትዮጵያን ራሳቸውን አስተዳድሩ ይባላል። የብሔረሰቦች ጥናት ላሳጠረውና የብሔረሰቦች ጥናት ኢንስቲትዩት ተብሎ የሂድሪ መንግስት ወይ ደግሞ በተለምዶ ደርግ የሚባለው መውደቂያ አካባቢ አሉ በተባሉ ኢትዮጵያን ምሁራን አንትሮፖሎጂስቶች ተጠንቶ የተቀመጠው የተለያየ አይነት የፌዴራሊዝም አካሄድ አለ። ያ አልተመረጠም፣ አልተወሰደም፣ ጊዜም እድልም አልተሰጠም። ያ ነው እንጂ ኢትዮጵያውያን በራስ ገዝነት ትግራይ ራስ ገዝ ነበር፣ ኤርትራ ራስ ገዝ ነበር። ለምሳሌ ሌላ መንግስት ነው፣ አሁን ጎረቤት መንግስት ነው። አሰብ ራስ ገዝ ነበር፣ አሶሳ ራስ ገዝ ነበር፣ አስተዳደር አካባቢ ነበር፣ ጋምቤላ። ስለዚህ የትኛው ነው ኢትዮጵያ በታሪኳ በራሷ ያልተገዛችው? ይሄ መጠናት አለበት፣ መታየት አለበት። ስለዚህ እኔ አንድ ሀገር የሚለው ላይ ያስማማኛል። ከ2013
ኦሮሞ ኦሮሚኛ ተናጋሪ ፋሚሊ ነው የመጣው። ኢትዮጵያዊነቴን አይወስድብኝም አልተጫነብኝም። ለኢትዮጵያዊነት ከሌላው ጋር ሰርተን የገነባናት ዘመናዊ ሀገር እንግዲህ በጣም አሳዛኝ ነው። ከሁሉ በላይ ሁሉም ወገናችን ነው በግራም በቀኝም የሚወርቀው። አይደለምኛ ኢትዮጵያውያን ሰባዊነት ዓለም ላይ በነገሰበት ዘመን የሰውየት በእንዴ መልኩ በእንዲያነት ሁኔታ መልኩ በመነጋገር የሚያልፉ ነገሮች በመተማመንና ዘመናዊት ኢትዮጵያን ተደምረን ህዝብ ሁሉ አሳታፊ በሆነበት ሁኔታ እድል ተሰጥቶ ከገዢ ፓርቲነት ራስን አስወግዶ ለርቅምና ለድርድርም ሁሉን በር ዘግቶ አንድ አካባቢ የአንድ ሀገር አንድ አካባቢ በህገወጥነት ይቀጥላልው ለማከላይ መንግስት አልታዘዝም ከሌላው ጋር ኦሮሞ አይመራኝም አማራው እንደማይመራኝም ጉራጌ አይመራኝም ብሎ ማለት ህዝቡን አይወ ህዝቡ አይደለም ይያለ ያለው እንዲያለ ቡድን ከህግ በላይ ነውና ማንንም ቢሆን በህግ ቁጥጥር ስር ነው የሚሆነው። የህግ ማስፈጸሙ ሁኔታ እየሄደ ነው ያለው። የሚያሳዝነው በጉልበት መሆኑ በጣም ያሳዝናል። ነገር ግን አማራጭ ስለሌለ መንግስታት በአለም ላይ ያሉት መንግስታት በእጃቸው ያለውን ይጠቀማሉ። የፍቅር መንገድ ጎዳና ካልሆነ ህዝብ ይያለቀ ነው። በአሁኑ ጊዜ የትግራይ ህዝብ ምን ውስጥ እንዳለ የመቀሌ ህዝብ ይያየን ነው ያለነው። ሌላው የማሃል ሀገር ህዝብ ምን ላይ እንዳለ ይያየን ነው። ወታደሮቹ ላይ ያ ሁሉ የተደረገው እየተበቃቸው ያለው ላይ እየተደረገው ያለው ነገር ህገወጥ ነው። ስለዚህ ይሄን ነገር በህጋዊ መልኩ ቦታ ማስያዝና ለህግና ለፍርድ ማቅረብ የግድ ነው የሆነው። እነሱ ምርጫ ነው የሆነው። የኢትዮጵያ መንግስት ምርጫ አይደለም። የኢትዮጵያ መንግስት ከሚገባ በላይ ነው የታገሰው። ሌሎችም የመከሩ ሁሉ ግምት ውስጥ አስገብተዋል። እድልም ተሰጥቷል። በሚያሳዝን መልኩ በዚህ መልኩ ማለቁ እንግዲህ ትምህርት ይወሰድበት እንደሆነ እናያለን ወደፊት። ነገር ግን ይሄ መምጣት አልነበረበትም። ይሄ ህዝብ አንድ ህዝብ ነው። ግን የውሸት ትርክት በዚህ ህዝብ ተጭኖ በጋራ እንዳናድግ ወደፊት እንዳንሄድ ያለን የተፈጠረው ሀብት በበቂ እግዚአብሔር ሰጠንም አብረን እንዳንበላ እንዳንጠቀም እየተደረገበት ያገሪቶ ሀብት ለክፉ ነገር እንዲህ በአንድ ቡድን ተሰብስቦ ለክፉ ስራ ሲውል ይያየን ነው ያለነው። ብዙ መረጃዎች አሉ። ከሚገባ በላይ ሀብት ያዙ። ጥቂት ያንድ አካባቢ ተናጋሪዎች እና ቡድኖች ቤተሰቦች ብቻ መሆን አገራችን የበይ ተመልካች መሆን አብዛኛው ያደረገው ስርዓት ነውና ይሄን ስርዓት ለህግ ቅርብ ሲባል አልቀርብም ማለት እንግዲህ እንደማንኛው የህጋዊ እርምጃ ነው የሚወሰደው። እንግዲህ ህግ ኦሬዲ ጀምሮታል እና ያለ እኔ ከመጀመሪያም ስቴትመንትን ሲሰጥ የዛሬ 18 ዓመት እንደ አይዲዮሎጂ ነው የተበደልነው። አንድ የነበረን ሀገር በጋራ የኖረን ህዝብ በነጻነቱን አስከብሮ አያት ቅድማቶቹ ያስረከቡት ርስትና ሀገርን የማይገባ የአብዮታዊ ዲሞክራሲ ፍልስፍና በማምጣት ዲሞክራሲውን በማፈን ኢኮኖሚውን በአንድ ጥቂት ቡድኖች በማስያዝ ሌላውን ረሃብተኛ ስደተኛ እንዲሆን በማንነቱ እንዲያ በታሪካችን ልቆ በታሪካችን ሰው በማንነቱ ያለቀበት የተገደለበት በዚህ ባለፈው 27 አሁን 3 ሲደመር ያው ስለቀጠለ 30 ዓመት ውስጥ ነው። ለምሳሌ ጋምቤላ ጂኖሳይድ አማራ የሚባሉ አማርኛ ተናጋሪዎች ላይ የተደረገው እስከ ዛሬ የተደረገው የዘር ፍጅት ኦሮሞዎች ከሀገራቸው እንዲፈናቀላሉ በገፍ በሚሊዮኖች ከሶማሌ ወንድሞቻቸው ጎን እንዲፈናቀሉ ተደርጓል። ሌሎች በቴፒ በየክ የደረሱት በወሎ የደረሰው በወለጋ በደምቢዶሎ አናት ላይ የደረሰው በሚዲያ የተሰማው ልጄን አትግደሉብኝ ሚጦረኝ ሌላ የለኝ ይሄ ብቻ ነው የቀረው አትርፉልኝ ብላ በእሳት ውስጥ ቆማ በጥይት ማህከል ቆማ በሚተለምንበት ግዜ ከዚህ የበለጠ አይዲዮሎጂ አጣጥን ግፍን በአገራችን ላይ ሰው በማንነቱ አማራ ነህ ተብለ ኦሮሞ ነህ ተብለ ጉራጌ ነው ተብለ ጋሞ ነው ተብለ ጋምቤላ ነው ተብለ የምታልቅበት የምትሞትበት ዘመን በታሪካችን እንግዲህ ከዘፈጥረት ጀምሮ ታሪክ ያላት ሀገርናት ቀደም እንዳርጉ የለም የተዘገበ ምንም የለም። እዚህ ምዛም ትንሽ ግጭቶች ነበሩ። ይሄ የዘር ፖለቲካ ዘራችን አንድ ነው በነገራችን ላይ እኛ አፍሪካን ህዝብ ዘር ነን። ግን በሚትናገሩ ቋንቋና ከመጣህበት ቤተሰብ ምክንያት ብቻ
የተደረገው ወንጀል የመጨረሻው ወንጀል ነው። እንደ ስርዓት ይሄ አብዮታዊ ዲሞክራሲ ያመጣው በዓለም ላይ የሌለ ይሄንን የሚያቀነቅኑት ይሄንን የተጠቀሙበት ለዝርፊያ የተጠቀሙበት የማይገባቸውን ከኢትዮጵያ ሀብት በአንድ አካባቢ በአንድ በጥቂት ግለሰቦች የተቆለለበት ሁኔታ ከዚህ የበለጠ ወንጀል ነው። አይዲዮሎጂ የምንመራበት አሁን ጥሩ አመራር አለን ከህዝብ የመጣ በህዝባዊ የሆነ አመራር ሁሉን ያሳተፈ አራት ድርጅትን ብቻ ሳይሆን ሁሉንም አቅፎ የሁሉም ድምጽ የሚሰማበት ሀገር አመለካከትን እምነትን ቋንቋም ሳይታይ እየሰራ ያለ መንግስት ስለሆነ ይሄ መንግስት ወደ እውነተኛ ሀብት ማፍራትና ዜጎች በሚገባቸው ደረጃ ላባቸውን አንጠፍጥፈው ያገኙትን ሰርተው በነጻነት የትኛውም የኢትዮጵያ አካባቢ ላይ ሰርተው በህግ የበላይነት አብሮ የሚኖሩበትን የተጀመረው ጎዳና መደገፍ አለበት። የነጻነት ታሪካችን የአንድነት ታሪካችን መጠበቅ አለበት። ወደፊት ደግሞ መሻሻል ያለባቸው የህገ መንግስታዊ የሆኑ የአስተዳደራዊ የሆኑ ነገሮች ቋንቋንም አካባቢንም እድገትንም ልማትንም ታሪካዊ አመጣጦችንም ግንዛቤ ውስጥ ባስገባ መልኩ አሁንም ያደጋገር ያለነው ሰዎች እንደምንኖረው አገራችንም ያሳይሰውርባት ህዝቡም መነገጃ ሳይሆን እውነተኛ ልማት ውስጥ ገብቶ ተጠቃሚ ሆኖ የሚኖርበት አገር እንድትመሰረት የተጀመረውን ለውጥ ሂደት እንደግፋለን። ሐሳቡንም ከተጠየቅን በተግባርም ገብተን ለመስራት ለማገዝ ፈቃደኛ ነን። ስለዚህ የተጀመረው የዲሞክራሲ የህዝብ ራስን በራስ ማስተዳደር እና የተሻለ ሰብአዊነት ያለባት አገር ሁሉንም አሳታፊ የሆነ ሁሉንም አመለካከቶችን አገር አንድነት ውስጥ አሳታፊ የሆኑትን ሐሳቦችን ይዞ መሄድ አለበት ብዬ አስባለሁ። ምንድነው ህዝባችን ዲስኢንፎርምድ ነው ያለው። ትክክለኛ መረጃ አይደለም የሚሰጠው ያለው። እውነቱ አይደለም እየተነገረ ያለው። የአንድ ሳይድና የውሸት ዘመን የገነነበትና ቶሎ ማይክሮፎን ያዘ ውሸትን የሚያባዛበት ዘመን። እኛ ግን ሁሉም ህዝባችን ነው። መንግስት እያደረገ ያለው ፖፑላር የሆነ መንግስት ነው። ህዝባዊ መንግስት ነው። ስለዚህ የኢትዮጵያ ህዝቦች ወደ እውነተኛ እድገት ለመምጣት ካስፈለገ ትክክለኛ የሚዲያ ወይም ደግሞ የብዙሃን መገናኛ መረጃ ያስፈልጋቸዋል። እውነትነት ላይ ታሪካችን ላይ ተመሰረተ እንጂ የትርክት ላይ እና የተዛባ አመለካከት ላይ ሳይሆን እውነተኛው ማን ነው እቺ ነገር የመሰረተው? አንዱ መስርቶ ነው የሰጠን? ሌላው ነው ቅኝ የገዛ ወይስ እኛንን ሰርተን ጥረን ፈጣሪ የሰጠን አገር ላይ ይባልንበት ሁኔታ የትክክለኛ መረጃ መድረስ አለበት። በምንም መልኩ የፕሮፓጋንዳ የየትኛውም ፕሮፓጋንዳ ሰለባዎች መሆን የለብንም። እኛ አክቲቪስት አይደለን። እኛ የፖለቲካ ፓርቲ አይደለን። እኛ የኢትዮጵያ እንደ ውጭ ሀገር ዜጋ ያቺ ሀገር ታሪክ ያላት በጣም በጣም ኦልደስት የሆነ ታሪክ ያላት ሀገርና በቅዱሳት መጽሐፍም የተጻፈች ሀገር ስለሆነች ያቺን ሀገር መጠበቅ የዓለም ሕዝብ ሁሉ ኃላፊነት መሆኑን ማስረዳት ነው ያለብን። በዚህ ነው እየተሰራን ያለ ነውና ይሄ እኛ የኢትዮጵያ አይደለንም እርስ በርሳችን ጋር በፍቅር በሰላም መኖር ሌላው እንኳን ወደኛ የሚጠጋበትና ነጻነትን የሚያይበትን ሀገር እና መንግስት እንዲመሰረት በሚዲያ በኩል እየሰራን ነው ያለ ነው። በየትኛውም የሚዲያ አውትሌቶች ላይ የምንሰራው ትክክለኛ ኢትዮጵያ ፒክቸር ነው። ትክክለኛ ኢትዮጵያ ህዝብ እምነት አመለካከትና ቫልዩ ይሄ ነው። እኛ የአክሱም የገዳ የዳማት ጥንታዊ ህዝቦች እና የስልጣኔ ህዝቦች ባለቤት ነን። ያንን ዓለም ህዝብ እንዲያውቅ ያስፈልጋል። ኢትዮጵያውያንም እንዲረዱ ያስፈልጋል። ይሄንን በሚዲያ እየሰራ ነው ያለው። ያው የኢትዮጵያ መከላከያ ሰራዊት ከአጥቅማቶቹ በተረከበው መሰረት አብሮ ወድቆ አብሮ ተነስተዋል። ዳር ድንበርን እያስከበረ ነው። ያ ብቻ ሳይሆን ህግና ስርዓትን በዛ የሰሜን የሀገራችን አካባቢ ሊያመጣ ነው ያለው። ወታደራዊ ኤቲክሱ በሚፈቅደው መሰረት የሰላማዊን ህዝብ በመጠበቅ ዘራቸውን ምን ሃይማኖታቸውን ሳይ በመጠበቅ በመከላከል ወንጀለኞችን ብቻ አንጥሮ ይዞ ለፍርድ በሰብአዊነት መልኩ እንዲያቀርብ እነሱ እንዳደረጉት እንዳያደርጉ እነሱ እንደሰሩ እንዳይከፍሏቸው ኢትዮጵያ ህግን ሰብአዊነትን የምታሳይ ሀገር መሆኗን ሰራዊቶቿም ደግሞ ከህዝቡ የወጡ መሆናቸውን እንዲያሳዩና ለትግራይም ህዝብ ጥሩ ምሳሌና ትምህርት እንዲሰጡ ለመላ ኢትዮጵያ ህዝብና ለዓለምም ህዝብ ደግሞ
ምስክርነትን ይሰጡና የነበረን የጻነትና የሰባዊነትን ክብር ማሳየት ስለላለብን መከላከያ ሰራዊቱ ስራውን እየሰራ ነው ያለው። ኢትዮጵያ ህዝብ ከጎኑ ነው ያለው። ለሐቅና ለእውነተኛ ትግል ነው እየታገለ ያለው። የሚደረገው ድጋፍ ሁሉ ይደረግለታል። እየተደረገ ነው ያለው። ምክንያቱም ፍትሃዊ ነው እያደረገ ያለው። ፍትህና ህግን ለማስከበር ነው። በዛ አካባቢ ህዝቡ ሆስቴጅ ነው። በአሁኑ ሰዓት የትግራይ ህዝብም ሆስቴጅ ውስጥ ነው ያለው። የማዕከላዊ ሀገር ህዝብም የኤርትራ ስደተኞች ጭምር ሆስቴጅ ነው በአሁኑ ጊዜ ያለው። ስለዚህ ልባችንና ጸሎታችን ከነሱ ጋር ነው ያለው። መከላከያ ሰራዊቱ ህጋዊና ህጉ በሚፈቅደው መሰረት ስራው መስራት